single day. I'm gonna make something great. That's my ሰላም እንዴት ናችሁ? ደህና ናችሁ? የዩቲዩብ ቤተሰቦቼ እንዴት ከረማችሁ? ዛሬ ደግሞ መከለሻ እንዴት አድርገን ቤታችን ውስጥ መስራት እንደምንችል ለማሳየት ነው። መከለሻ የሚያስፈልጉን 7 ቅመሞች ናቸው። 7ቱ ቅመሞች እዚህ ጋር አሉኝ እና ይሄ መከለሻ ለኤኒ ቀይ ወጥ ስንሰራ፣ ጥብስ ነገር ስንሰራ፣ በርበሬ ያለበት ነገር ስንሰራ የምንጠቀምበት ቅመም ነው። በጣም ነው ምግቡን በጣም ነው የሚያጣፍጠውና ልክ ሊወጣ ሲል ነው የምንጨምረው። ምግቡን ሰርተን ጨርሰን ላይክ ለማውጣት 5-10 ደቂቃ ሲቀረን ነው የምንጨምረው። የሚያስፈልጉኝ ነገሮች እዚህ ጋር አሉ። እዚህ ጋር ኮረሪማ አለኝ፣ እዚህ ጋር ጥቁር አዝሙድ አለኝ፣ እዚህ ጋር ጥምዝ አለኝ፣ እዚህ ጋር ቅርንፉድ አለኝ፣ እዚህ ጋር ደግሞ ከሙን አለኝ፣ እዚህ ጋር የተፈጨ ሰነመን አለኝ፣ እዚህ ጋር ደግሞ ገውዝ አለኝ። ገውዝ የሚባለው የሆነ እንደ ኮረሪማ አይነት ክብ ነገር ሆኖ እንትን ነው። እታች ላይ አረግላችኋለሁ አይነቱን እና እሱም የተፈጨው ነው ያለኝ። ከፈለጋችሁ ሙሉውን እንትን አርጋችሁ ገዝታችሁ እንደ ኮረሪማ ውስጡን አውጥቶ መጠቀም ነው። እኔ ግን ያለኝ ይሄ የተፈጨው ስላለኝ ነው የምጠቀመው አሁን ለጊዜው። እና እነዚህ ነገሮች ነው ያሉኝ። እነዚህን በቃ እንፈጫቸዋለን ማለት ነው አንድ ላይ። መፍጫውን አዘጋጅቻለሁ። እዚህ ጋር መፍጫ ያለኝ በሙሉ አስገብተን እንፈጫዋለን። መታመስም አያስፈልገውም፣ ዝም ብለን ነው የምንፈጨው። እና ሁሉንም በቃ ፈጭቼ ደግሞ እየፈጨው ደግሞ አሳያቸዋለሁ። አሁን እነዚህ ያልፈጨኋቸውን እዚህ ጋር እነዚህ ሁለቱ የተፈጩ ናቸው ብያቸዋለሁ። ይሄኛው ግን ስላልተፈጨ እነዚህን አንድ ላይ ደባልቃቸውና ከዛ ይሄንን መጀመሪያ እፈጨውና ከፈጨሁት በኋላ ከዛ ያኛው የተፈጨውን ገውዙንና ሰነመኑን ጨምረዋለሁ ማለት ነው። ይሄንን አሁን አንድ ላይ ፈጨዋለሁ እንደዚህ አድርጌ። አሁን እንደዚህ ያደረግን እዚህ ጋር እንጨምረዋለን። በጣም መሙላት የለብንም። በኋላ ሲፈጭ ደግሞ እንዳያስቸግረን ቦታ መኖር አለበት ስንፈጨው። አትሙሉት። እንደዚህ ሃፍ ወይ ካደረግን በኋላ ከዛ እንደዚህ እንደዚህ በጣም ልሞልናል። አያችሁት እንዴት እንደላመ። ይሄ ቡና መፍጫ ነው የምፈጭበት። እና እንደዚህ ያደረግን ሁሉንም ከፈጨን በኋላ ከዛ እነዚህ የቀሩትን 3ቱን ደግሞ እደባልቃቸውና ደግሞ አንድ ላይ እናየዋለን። ኦኬ አሁን እነዚህ የቀሩኝን ቅመሞች እዚህ ጋር እንደዚህ ጨምራለሁ። አንድ ላይ ጨምርና ከዚህኛው ከፈጨሁት ላይ ደግሞ ትንሽ ጨምርበትና ከዛ ይሄን ፈጨዋለሁ። ከዛ አንድ ላይ ደበላልቀዋለሁ። አሁን እንደዚህ ይሄው እንደዚህ ሆኗል ቅመማችን። እኔ በቡና መፍጫ ነው የምፈጨው ቅመሞቼን በሙሉ ለብቻ አንድ መፍጫ ለዚህ ለቅመም ብቻ ብዬ የቡና መፍጫ ገዝቼ በዛ ነው የምጠቀመው። እና እስኪ መላምና አለመላሙን ለማየት እንደዚህ ወንፊት ላይ አድርገን እንትን እንለዋለን፣ እናየዋለን። ካላመ ከእንደገና መልሰን እንፈጨዋለን ማለት ነው። እንደዚህ አድርገን በእንደዚህ በወንፊት እንትን እንለዋለን። ይሄው እንደዚህ ነፍቼው ይሄ እንደዚህ በደንብ ያልደቀቀው ነው ማለት ነው። እዚህ ጋር ያለው የምታዩት ይሄንን ከእንደገና እየመልሼ እያስገባው እፈጨዋለሁ። ይሄኛው የደቀቀው ነው አያችሁት እንደዚህ። ከዛ እንደዚህ ካደረግን በኋላ መጨረሻ ላይ በደንብ ሁሉንም ፈጭተን እንጨርስና በእቃ ቆንጆ እቃ የጠርሙስ እቃ ነገር አድርገን እናስቀምጠዋለን።
ከዛ ስንሰራ መጠቀም ነውና በጣም ቆንጆ ነገር ነው። ለጤናም ለብዙ ነገርም ቆንጆ ነው። አንዳንድ ሰው ከፈለገ የደረቀ ዝንጅብል ይጨምርበታል። እኔ ግን ዝንጅብል ያው ብዙ ጊዜ ወጥ ላይ ስለሚጨምር ለብቻ እዚህ ላይ አላደረኩም እና እንደዚህ አድርገን ያው መጠቀም እንችላለን ማለት ነው። ከኢትዮጵያ ማስመጣት የለብንም። ሁሉ ነገር የሚያስፈልጉን ነገሮች በሙሉ እዚህ አሉ። ዋናው ነገር እኛ ያው መስራት ያለብንን ነገር እዚሁ መጠቀም እንችላለን ከኢትዮጵያ ሳናስቸግራቸው ማለት ነው። እና ይሄንን ይመስላል እንግዲህ መጨረሻ ላይ ደግሞ እቃ ላይ ሳስጨምረው ደግሞ እናየዋለን። ኦኬ አሁን ይኸውላችሁ ተነፍቼዋለሁ በሙሉ በደንብ ተነፍቶ ይሄን እንደዚህ ሆኖ ይችን በቃ እየፈጨው ይችን የቀረችኝ ይችን እንግዲህ ያው ብዙም ስላልሆነ ደፋዋለሁ ማለት ነው። እዚህ ጋር ያው ቅመም ቃለኝ አሁን እንደዚህ ያደረኩ እዚህ ውስጥ አስገባዋለሁ ማለት ነው። እዚህ አድርጌ ከዛ ይሄንን በቃ ለብዙ ጊዜ መጠቀም እንችላለን። ትንሽ ነው የምናደርገው እንደ ወጣችን ብዛት ላይክ የተወሰነ ላይክ ሃፍ ማንኪያ ምናምን እንደ ብዛቱ አይተን እንጠቀማለን ማለት ነው። ይሄንን ይመስላል። እኔ ያው አንዴ ነው የምሰራው ለተወሰነ ለ6 ወር ለምናምን የሚሆን አንዴ ሰርቼ ነው የማስቀምጠው እና በጣም ቆንጆ ነው። ስጎ ላይም የፓስታ ስጎ ስትሰሩ ስፔሻሊ አሁን ጾም ሲሆን እዛ ላይ ብታደርጉበት ምናምን ቆንጆ ጣዕም ይሰጠዋል። ሾርባ ነገር ስንሰራ ምናምን ቆንጆ ነው። ጣዕሙ በጣም ነው የሚጣፍጠው እና ይሄንን ይመስላል። እንግዲህ ሰብስክራይብ ያላረጋችሁ ሰብስክራይብ እንድታደርጉ ሼር ኤንድ ኮሜንት ማድረግ እንዳትረሱ። በጣም አመሰግናለሁ። ላቭ ዩ ጋይስ። በጣም ነው የማመሰግነው ሰፖርት ስለምታረጉኝ። በቃ እና ሼር ማድረግ እንዳትረሱ። ይሄንን ተጠቅማችሁ እንግዲህ እንዴት እንደሆነ በኮሜንት እና በሜሴጅ አድርጉልኝ። ይሄንን ይመስላል እንግዲህ ለዛሬ ያለኝ ቪዲዮ። በጣም አመሰግናለሁ።